ولكن هناك
ያበዛነው ነው። ለግልቡ እግዚአብሔር የራሳችንን የቤተ ክርስቲያን ህንፃ ገዝቶልን በጣም በጥሩ ሁኔታ ጌታን እያመለክንና እያገለገልን ነው ያለን። በውጭውም ዓለም ውስጥ እግዚአብሔር ብዙ ይረዳናል። በዚያች ቤተ ክርስቲያን ውስጥ ከማገልገል በላይ ደግሞ መለኮታዊ ኃይል የወንጌል አገልግሎት የሚል የወንጌል ስርጭት አገልግሎት አለን። ባለቤቴና እኔ አገልግሎቱ የኃይል አገልግሎት ነው። የመንፈስ ቅዱስን ስራ በወገኖቻችን መካከል እንዲሁም ደግሞ እግዚአብሔር እድል ሰጥቶን በምናገለግልበት ኢትዮጵያውያን ባልሆኑ ስፍራዎችን የመንፈስ ቅዱስን ስራ ማፋፋም፣ የአጋንንትን መንግስት መቃወም፣ በይፋ በድፍረት የእግዚአብሔርን ስራ ማስፋፋት ነው አገልግሎታችን። ከእናንተም ጋር በሚሰጠው አገልግሎት ዛሬና ነገ የማካፍላችሁ ስለዚህ ስለ እግዚአብሔር መንፈስ አስደናቂ ስራ ይሆናል። እግዚአብሔር የተመሰገነ። እግዚአብሔር እንዲረዳን እንግዲህ አርበ እንጸልያለን። መጀመሪያ የድባብ ክፍላችን የዛሬው መልእክት ሁላችሁም የምታውቁት ጥቅስ ሊሆን ይችላል ብዬ ገምታለሁ። ትንቢተ ዘካርያስ ምዕራፍ 4:6 ላይ ያለው ይሆናል። መሪ ጥቅሴ ነው እሱ። በዛሬው መልእክታችን እንደዚህ ይላል፣ መልሶም ለዘሩባቤል የተባለ የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ዛሬ የምናገርበት ርዕስ ኃይል የሚል ርዕስ ነው። ኃይል ለእግዚአብሔር ኃይል ከመንፈስ ቅዱስ ኃይል ነው የምናገር። ጌታ እንዲያስፈርበን ራሶቻችንን ዝርግ አድርገን እንጸልያለን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ ስምህ የተባረከና እየተቀደሰ ይሁን። እግዚአብሔር አምላክ ሆይ እጅግ በማይሞሉ ክርስቲያኖች የጀመርከውን አስደናቂ ስራ ጌታ ሆይ ከየት አንስተህ ወዴት እንዳደረስከው ስንመለከት ይህ ያንተ ኃይል መሆኑን ብቻ እንረዳለን። ስለ ሰራው ስራ እግዚአብሔር ሆይ ተመስገን። በእርግጥም ሕዝብን አብዝተህ ጌታ ሆይ ከአንድም እግዚአብሔር አምላክ ሆይ ብዙ አብያተ ክርስቲያናት መስርተህ ዛሬ የምናየውን ዛሬ የምንሰማውን ዛሬ በቤት ውስጥ የሚሰራውን የሚፈታውን ቋጠሮ እግዚአብሔር ሆይ ወደ ዘላለም ሕይወት የሚመጡትን ነፍሳት ከተለያየ በሽታ ስለሚፈወሱ ሰዎች ጌታ ሆይ በመንፈስ ቅዱስ ተሞልተው በመንፈስ ቅዱስም ተቀብተው ደግሞ አንተን በከተማ በገጠር ስለሚያገለግሉ ሁሉ ስራ እጅግ ታላቅ ነው፣ ኃይልህ የማይደረስበት ነውና እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ በመለኮታዊ ኃይልህ በመካከላችን እንድትመላለስ የአጋንንትን ምሽግ እንድትሰባብር እግዚአብሔር አምላካችን ሆይ በሽተኞችን ነፃ እንድታወጣቸው በመንግሥት ውስጥ ነፍሳትን እንድትመዘግብ እግዚአብሔር ሆይ እንድታስደንቀን እንጠይቀሃለን። ክብሩን ሁሉ አንተ ወስደህ እግዚአብሔር ሆይ ስለ በጎ ፈቃድህ መፈለግንም ማድረግንም እኛ በባሮች ውስጥ የምትሰራ አንተ ነህና ክብርን ሁሉ ደግሞ ለአንተ መልሰን እንሰጣለን። በፊትህ ራሳችን እናዋልዳለን። እግዚአብሔር ሆይ አቤቱ በከፍታ ቦታ የምትቀመጥ አምላክ በዚህ ጉባኤ መካከል የተቀመጡትን እያንዳንዱን ሰዎች እንድትመለከታቸው እግዚአብሔር ከጥያቄ ጋር የመጣ ጥያቄው ተመልሶ ጌታ እግዚአብሔር አምላክ ሆይ በመዘበላለቅ ሕይወት ውስጥ በበሽታ ሕይወት ውስጥ ያሉት ነፃ ወጥተው ቀንበር ተሰብሮላቸው ከዚህ ስፍራ እንዲሄዱ እንጸልያለን። ጌታ ሆይ ቃልህን አስተምረን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን። ወጣው እግዚአብሔር ዛሬ በኃይል ነው። ስለ እግዚአብሔር ኃይል እግዚአብሔርን በጣም አድርገን እናመሰግናለን። እግዚአብሔር በኃይል አማካኝነት የሰራቸውን ስራዎች በአንድ ጠዋት ፕሮግራም ላይ ተንትኖ ለመጨረስ አይቻልም። ነገር ግን እግዚአብሔር በልቤ ያስቀምጠውን እንዳካፍላችሁ ይህ ኃይል በሌላ በእናንተ ሕይወት ውስጥ የሚያደርገውን አስደናቂ ነገር እንድንመለከት እወዳለሁ። በመሰረቱ መንፈስ ቅዱስ አምባገነን አይደለም። በግድ በሕይወታችን ውስጥ ገብቶ አይሠራም። እኔና እናንተ ልባችንን ካልከፈትንለት በስተቀር እኔና እናንተ ሕይወታችንን ከፍተን ጌታ ሆይ ስራ ባልነው መጠን ብቻ ይሠራል እንጂ አስገድዶን
بانت وست سنادو بانت وست سنادو لو اغزابي ناس جدن سلزي اغزابي سماين كفتو هاي لماسس يتكفت لبي فتغان لباتو يتفت امين اغزابي يتمسكني امين امين منفس كدوس بيوتاتي نوست سوس تالالاك نجدوتشن يادرگان نسيم تالالاك نجدوتش منفس كدوس يميادرگاتشو عندنا فأمان يقول له هو توسط منفس كدوس بزور تعالى الله نقلوش نادرقا فقل له هو تعالى مالك ولدنا بمئمنا الآمنكو مكاك عندك زياب يتصوّوش لبيت كريستيان باند النتصف سمن باند البركزي اكزياب هير بحايل وإن بمنفس كدوس هايل بمكاك لأجل تلك صدا إسالة ليام يأمنكو صدا زيادة الإمام لك من فس ولا أجل يا فس بنا سوستن يا يك زيادة هاي وهم من فس كتير شيء مثلا أو نلا أو سوستن يا سدا كون كيف سنت تاعكن دوتش تاعكن كايو تشين فتلا يا هاي ركب بات جونا يسد يا جوا نسي ترى كسر وتش من الدم يا دركو كتلنا الدم ملك تاع يكدي وكان جوا يك زيادة فتلا تاعتن هدوء فتلا وباي نوبي يا جوا ለእግዚአብሔር ኃይል በሚናስብበት ጊዜ በእንዳ በእናንተ ሕይወት ውስጥ እንኳን የሚሰራውን ስናስብ የጌታ የኢየሱስ ክርስቶስን እኛ እግዚአብሔርን የምናገለግልበት ሕይወታችንን የምንጠብቅበት አጋንንትን ከሰዎች ውስጥ የምናስወጣበት እግዚአብሔር የሰጠን አስደናቂ ስጦታ ነው የኢየሱስ ክርስቶስ። ሁለተኛ የጌታ የኢየሱስ ክርስቶስ ደም ሌላው ኃይል ነው። እግዚአብሔርን እናመሰግናለን። በደሙ ተሸፍነን በደሙ ተረጭተን የእግዚአብሔር ልጆች ተብለን መጠራት ከመቻላችንም በላይ የክርስቶስ ኢየሱስ ደም በግብፅ አገር ውስጥ እነዛ እስራኤላውያንን ከሚመጣው ቁጣና መቅሰፍት የበኩር ልጆችን እንስሳትን ከሚገድለው መቅሰፍት የጠበቃቸው ያገር ከእርሱ የተሻለ የኢየሱስ ክርስቶስ ደም እኔንና እናንተን ከአጋንንት ፈተና ከተለያየ ከዓለም ፈተና ከኃጢአት ፈተና ከሰይጣን ትግል ሁሉ ይጠብቀናል። እግዚአብሔር የተመሰገነ አሜን። ሌላው ኃይል እግዚአብሔር ለእኔና ለእናንተ የሰጠው ኃይል ይህ የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ። እግዚአብሔር ዓለማትን የፈጠረው በቃል ነው። ስለዚህ የእግዚአብሔር ቃል ኃይል አለው ማለት ነው። የእግዚአብሔር ኃይል ኃይል አለ። ሰይጣን የሚፈታል ነገር ቢኖር የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ። በሽተኞች የሚፈወሱት በእግዚአብሔር ቃል ወንጌል ሲሰበክ የሰዎች ልብ የሚነካውና ሕይወታቸውን ለኢየሱስ ክርስቶስ አሳልፎ የሚሰጡት የእግዚአብሔር ቃል ተነግሮ ሌላ ቃል የሰዎችን ሕይወት አይለውጥ። ወንጀለኛ መቅጫ የሰዎችን ሕይወት አይለውጥ። የፍትሐብሔር ሕግ የሰዎችን ሕይወት አይለውጥም። የኢኮኖሚ መጽሐፍ የሰዎችን ሕይወት አይለውጥም። የፍልስፍና መጽሐፍ የሰዎችን ሕይወት አይለውጥም። ይህ የእግዚአብሔር ቃል የጌታ የኢየሱስ ክርስቶስ ወንጌል ሃሌሉያ የሰዎችን ሕይወት ይለውጣል። ወገኖቼ ሆይ አሜን። የተጣመመን ጠባ ያቃና ዓላማን ያስይዛል። የጎበጠውን ቀና ያደርገዋል። የክርስቶስ ኢየሱስ ወንጌል ወንጌል እግዚአብሔር አምላካችን እንድንበት ስን ለእኔና ለእናንተ የሰጠን የእግዚአብሔር ኃይል ነው። እግዚአብሔር የተመሰገነ። አሜን አሜን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በመሰረቱ ኃይል የሚለው ቃል በእንግሊዝኛ ፓወር የሚለው ቃል ከግሪክ ቋንቋ ሲተረጎም ደማሚት የሚለውን ትርጓሜ ነው የሚሰጠው። ደማሚት የሚፈነዳ ተጋሎችን የሚንዱ ትልልቅ ቋጥኞችን የሚሰባብሩ ሰዎች የሚጠቀሙበት ዋና መሳሪያ ደማሚት። ደማሚት በዚያ ውስጥ ያደርጋሉ። በአካባቢ ከብቶች ካሉ ሰዎች ካሉ እንዲሸሹ አስቀድሞ ማስታወቂያ ይነግራል። ከዛ በኋላ ደማሚቱ ይፈነዳና ያንን የሚፈለገውን ቋጥኝ ድምጥማጡን ያጠፋዋል፣ ይበታትነዋል። ከዛ በኋላ ድንጋይ ጥቅም ላይ ሊውል ይችላል። ልክ እንደዚሁ የእግዚአብሔር ኃይል የመንፈስ ቅዱስ ኃይል በእኔና በእናንተ ሕይወት ውስጥ ሲገባ ከዚህ ከደማሚት እጅግ እየበረታ ጠባያችንን እየቀለጸ ዓላማችንን ሁሉ መንገዳችንን እያስለወጠ የእግዚአብሔር ሰዎች እያደረገ ወገኖች ሆይ እኔንና እናንተን በኃይል ሞልቶን
እግዚአብሔር አምላካችን ይተከምልብናል እግዚአብሔር ተመስገን አሜን አሜን አይሉአቸው የተበላሸባቸው በተለያየ አይነት ነገር አእምሯቸው የተደሰሰ የተበላሸ ሰዎች ይህ እንደተማሚት ኃይል ያለው የእግዚአብሔር መንፈስ በሕይወታቸው ውስጥ በሚገባበት ጊዜ ከውስጣቸው የሚያስጨንቃቸውን ነገር ከስር ከመሰረቱ እየነቀለ ነፃ ያወጣቸዋል። ሃሌሉያ እግዚአብሔር ይመስገን። ይህ ኃይል የእግዚአብሔር ኃይል ከደማሚት ኃይል እጅግ የበረታ እጅግ ታላቅ የሆነ ነው። ወገኖች ሆይ ድንጋይ የሆነውን ልብ እየሰበረ ይህ እግዚአብሔር ኃይል ለክርስቶስ ኢየሱስ የሚመች ልብን ያዘጋጃል። ያን ጊዜ ነው ሰዎች ኢየሱስ ክርስቶስን እንቀበላለን ብለው እጆቻቸውን አንስተው የሚሰጡት። አዎ እንደ ደማሚት ድምፁ አይሰማ፣ ነገር ግን የሰው ልብ ያቀልጣል። የመንፈስ ቅዱስ ኃይል እግዚአብሔር የተባለ ሰዎች በሚሰሙበት ጊዜ ተሳዳቢዎች ቢሆኑ አመፀኞች ቢሆኑ አሳዳጆች ቢሆኑ በዚህ እንደ ደማሚት ኃያል በሆነ በእግዚአብሔር መንፈስ ፊት ዝም ብለው መቀመጥ አይችሉም። አንድ ቀን እጃቸውን ለእግዚአብሔር ይሰጣሉ። ብዙዎች ወደ እግዚአብሔር ቤት ይመጣሉ። ምናልባት በእግዚአብሔር ቤት ውስጥ ችግርን ለመፍጠር ስደትን ለማስነሳት ወይም ደግሞ ለመሰለል ለተለያየ ጉዳይ ይመጡና እግዚአብሔር አምላክ እዚሁ ያስቀራቸዋል። ለምን? ደማሚቱ ስልጣን አለው፣ ደማሚቱ ኃይል አለው። መንፈስ ቅዱስ የሰዎችን ልብ ያቀጣል። እግዚአብሔር ተባረከ። አሜን እንላለን። ሃሌሉያ፣ ክብር ለእግዚአብሔር። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው ወገኖች። ለዚህ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ከትንሣኤ በኋላ ወደ አባቱ ከማረጉ በፊት እንደዚህ አላቸው። ሉቃስ 24 ቁጥር 49 ይላል፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋል፣ እናንተ ግን ከላይ አሜን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ሃሌሉያ አሜን። የአጋንንትን ስልጣን በጌታ በኢየሱስ ክርስቶስ ስም እቃወማለሁ። አሜን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ አሜን። ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አሜን አሜን። ከላይ ኃይል እስክትለብሱ ድረስ ወገኖች ሆይ ከቤተ መንግስት ኃይል እስክትለብሱ ድረስ አይልም፣ ወይም ከሃይማኖት ድርጅት ኃይል እስክትለብሱ ድረስ አይልም፣ ወይም ከታወቁ ድርጅቶች ኃይል እስክትለብሱ አይልም። ነገር ግን ኢየሱስ ክርስቶስ ያመለከታቸው ይህ የምናገረው ኃይል ከላይ የሚመጣ ከአብ ዘንድ የሚመጣ ይህ እግዚአብሔርን ኃይል እስክትለብሱ ድረስ ዝም ብላችሁ በኢየሩሳሌም ከተማ ውስጥ ቆዩ አላቸው። እግዚአብሔር የተመሰገነ። አሜን አሜን አሜን። በመሰረቱ እነዚህ ደቀ መዛሙርት ይህን ኃይል ከመልበሳቸው በፊት ስልጣን ነበራቸው። ኢየሱስ ክርስቶስ ስልጣን እየሰጣቸው ሁለት ሁለት እያደረገ እየላካቸው ሰዎችን ወደ እግዚአብሔር መንግስት እንዲመልሱ፣ አጋንንትን እንዲያስወጡ፣ ድውያንን እንዲፈውሱ፣ ለምጻሞችን እንዲያነጹ፣ የሞቱትን እንዲያስነሱ ስልጣን እየሰጠ ልኳቸው ነበር። ነገር ግን ስልጣንና ኃይል በጣም የተለያዩ ነገሮች ናቸው። አንድ ሰው በሚሾምበት ጊዜ ደብዳቤ ይሰጠዋል። እንዲህ ያለ ሹመት ተሰጥቶሃልና በዚህ ከተማ ውስጥ እንደዚህ ያለ ስልጣን ትሰጣለህ ይባላል። ያ ሰውዬ የተሾመበትን ደብዳቤ ይዞ ሄዶ አቅርቦ ካቀረበ በኋላ ተቀብለው ስልጣን አለው፣ በቢሮ ውስጥ ይቀመጣል፣ ቢሮ ይሰጡታል። ከዛ በኋላ መስራት ይጀምራል። ግን ከላዩ ያለው አለቃው እንዲሰራ ኃይል ካልሰጠው በስተቀር ኃይል የሚይዝበት ከሆነ ስልጣን ብቻ ይዞ ቁጭ ብሏል። ኃይል በዚያ ሰውዬ ላይ አይሰራም ማለት ነው። ሌላ ምሳሌ ልስጣችሁ። የፖሊስ ትራፊኮችን ብትመለከቱ የፖሊስ ትራፊኮች ስልጣን አላቸው፣ እንደገናም ኃይል ደግሞ አላቸው። ለምሳሌ መንገድ የተዘጋ እንደሆነ መኪኖች መተላለፍ ካቃታቸው፣ ሰዎች መተላለፍ ካቃታቸው አንድ ፖሊስ ብቻ መለያውን ለብሶ እዚህ ላይ ባጁን አድርጎ ስልጣን እንዳለው የሚያመለክተውን ነገር አድርጎ ይመጣና ቆራጥ እርምጃ ሲወስድ አይታላችሁ? አንተ በዚህ አንቺ በዚህ ለመኪኖች ቆሞ ምልክት ይሰጣቸዋል። ከዚህ በኋላ እያንዳንዱ ማንም ይሁን ያ ተራ ወታደር ሊሆን ይችላል፣ ኮሎኔል እንኳን ቢሆን፣ ጀነራል እንኳን ቢሆን ለዚህ ለቆመው ሰውዬ ለተራ ወታደር
በግዱ መታዘዛል በግዱ እየታዘዘ ሁሉም እንዲያንዳንዱ ወታደሩ በሚያመለክተው አጣጫ ይሄዳል ማለት ምንድነው የሰው የስልጣን ነው ያ ግን ከበስተኋላው ያለው ምንድነው ከበስተኋላው ያገሉ መንግስት ከሱ ጎን ቆሙ ከዚያ ሰው የበስተኋላ ያገሉ መንግስት ቆሙ ያ ሰው የሚያደርገው ነገር መንግስት ይደግፈዋል ማለት ነው ወገኖቹ ስልጣን ብቻውን በቂ አይደለም ኃይል ያስፈልጋል ደቀ መዛሙርቱ ክርስቶስ ኢየሱስ ወደ ሰማይ ከመጣው በፊት ስልጣን ነበራቸው ግን ኃይል አልነበራቸው ስለዚህ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው በኢየሩሳሌም ከተማ ውስጥ መቆየት ነበረባቸው እስከ ጴንጤቆስጤ ቀን ድረስ ያ የእግዚአብሔር መንፈስ ኃይል ይዞ በእነሱ ላይ እስከሚወርድባቸው ድረስ እነሱ ዝም ብለው እዛው ተቀምጠው ይጸልዩ ነበር ስልጣን አለንና ሂደን እንጸልያለን ሂደን አጋንንትን እናስወጣለን ሂደን የእግዚአብሔርን መንግስት እንሰብካለን አላ ስልጣን ብቻውን በቂ ስላልሆነ ኃይል ይጠብቁ ነበር እንዲሁም ምን እንዳላችሁ የእግዚአብሔር ልጆች ለመሆን ስልጣን ተቀብለናል እግዚአብሔር የተመሰገነ አሜን ስንቶቻችሁ ኢየሱስ ክርስቶስ ለግል አዳኛ አድርጋችሁ ተቀብላችሁ እግዚአብሔር ይባርክ ተመስግባችኋል ያልተመዘገባችሁ ካላችሁ ዛሬ በእግዚአብሔር መንግስት ውስጥ ተመዘገባችሁ አሜን መዝጋቢው ደግሞ ኢየሱስ ክርስቶስ በወርቅ ቀለም ስማችሁ በሕይወት መዝገብ ላይ የጽፈዋል እግዚአብሔር ይመስገን የሰይጣን ላፒስ ሊያጠፋው አይችልም ስማችሁ አሜን አሜን እሺ በዮሐንስ ወንጌል ምዕራፍ 1 12 ላይ ምዕራፍ 1 ቁጥር 12 መሰለኝ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን